የአፍሪካ ህብረት 35ኛው የመሪዎች ጉባኤ ከሳምንት በኋላ ይካሄዳል እዚህ መዲናችን። ይሄ ጉባኤ በአካል ነው የሚካሄደው። ወደዚህ ለመድረስ የነበረው የዲፕሎማሲ ውጣ ውረድ ብዙ እንደሆነ እናንተም ታውቃላችሁ ብዬ ገምታለሁ። ኮሮናን በዋናነት ሽፋን በማድረግ ይሄ ጉባኤ በአካል እዚህ እንዳይካሄድ የተለያዩ ተንኮሎች ነበሩ፣ የተለያዩ ስውር እጆች ነበሩ። በተቻለ መጠን እችንም ምክንያት አድርገው በዋናነት ግን ሰላም የለም፣ ሰላም ደፍርሷል፣ ጸጥታ ጥሩ አይደለም፣ አገሪቷ በአጠቃላይ ከተማዋም ለዚህ አትመችም በሚል ነው ብዙ ጥረት የተደረገው። አክቹዋሊ ይህን ለማክሸፍ በርካታ የዲፕሎማሲ ስራዎች ተሰርቷል፣ በከፍተኛ አመራር ደረጃም ጭምር ማለት ነው። ከተለያዩ የአፍሪካ መሪዎች፣ ከተለያዩ ተጽዕኖ ፈጣሪ ወገኖች ጋር ብዙ የሎቢ ስራዎች ተሰርተው መጨረሻ ላይ ተሳክቷል ማለት ነው እና በአካል በአዲስ አበባ ከተማ እንዲካሄድ 35ኛ የመሪዎች ጉባኤ ተወስኗል። ለዚህም ምስጋና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካ መሪዎች የገለጹ እንደነበር ታስታውሳላችሁ። ኢንፋክት ለዚህ ውሳኔ መሰረት የሆኑት ነገሮች ኢትዮጵያ ለአፍሪካ በአጠቃላይ የነበራት ገንቢ ሚናና ጥሩ አመለካከት ለአፍሪካ ያደረገችው አስተዋጽኦ መሆኑ በደንብ ተነስቷል ማለት ነው። ዘንድሮ አጀንዳ የሚሆነው አልሚ ምግብ ነው። አፍሪካን በአልሚ ምግብ ኑትሪሽን እንድትጠነክር እንድትጎለብት ማድረግ ነው። ይሄ በአንድ በኩል ከበሽታ መከላከል ጋር እያያዛል፣ ኮሮና ሊነሳ ይችላል። በሌላ በኩል ደግሞ የግብርና ምርትን ለማዘመን የሚደረገውንም እንቅስቃሴ አብሮ በተጓዳኝ ይሄዳል ማለት ነው። ለነገሩ አፍሪካ ከ2015 እስከ 2025 የግብርና ስትራቴጂ የነደፈችው አለ። ኢንፋክት በግብርና አፍሪካን ራሷን እንድትችል የማድረግ ስራዎች ናቸው ማለት ነው እና ጠቀሜታው እንደምታውቁት ሁለገብ ነው። አንደኛ የዚህ ጉባኤ መካሄድ የተለመደ በኢትዮጵያ ውስጥ ልምድ አለ፣ የካበተ ልምድ አለ። ኢትዮጵያ ይህን ጉባኤ መሪዎችንም የሚኒስትሮችንም የማስተናገድ ለሆስፒታሊቲ ኢንዱስትሪያችን ደግሞ ይሄ ጠቀሜታው በጣም ብዙ ነው የሚሆነው። ለትራንስፖርት ሴክተሩም ትልቅ ጠቀሜታ ነው የሚኖረው፣ ከሀገር ገጽታ ግንባታ ባሻገር ማለት ነው። ከሁሉ በላይ ግን ትልቁ መልእክት ኢትዮጵያ ሰላም የላትም፣ ተረጋጋች አይደለችም የሚለው ናሬቲቭ ከመሰረቱ ነቅሎ ይጥለዋል ማለት ነው። ኢትዮጵያ የተረጋጋች ችሎታ ያላት ዓለም አቀፍ አህጉራዊ ኮንፈረንሶችን ማስተናገድ የምትችል አገር ነው የሚለውን ነገር በደንብ ያስረግጣል ማለት ነው። የዚህ የአፍሪካ ህብረት ጉባኤውን ለማስተናገድ ዝግጅቶችም እንደዚሁ ተጀምሯል። ብሔራዊ ኮሚቴ ተቋቁሟል። ብሔራዊ ኮሚቴ ውጭ ጉዳይ በዋናነት የሚገኝበት ሆኖ ሌሎችም ጉዳዩ የሚመለከታቸው አካላት ያሉበት ብሔራዊ ኮሚቴ ነው ያለው። ሰው መስተንግዶን በተቻለ መጠን የተቀላጠፈ ወዳጅነትን የሚያዳብር ኢትዮጵያን ገጽታ በሚገነባ አኳኋን በተለይ የዘንድሮን የዚህ የጉባኤውን መስተንግዶ ለየት ያለ መልክ እንዲኖረው ከጊዜው እጥረትም አንጻር ዝግጅቶች ተጀምሯል። ኦልሬዲ እየተሰሩ ያሉበት ሁኔታ ነው ያለው። እነዚህን 7-11 ቤሲስ በደንብ በፍጥነት ተሰርተው ሆፕፉሊ በአጭር ጊዜ ውስጥ ይህን ጉባኤ በተሳካ ሁኔታ እናስተናግዳለን የሚል ነው።